የአንዳንድ ሰዎች የሞራል ከፍታ ይደንቃል። በጥርጣሬ በክፋትና በጥሎ ማለፍ በተሞላ ዓለም ውስጥ ጭው ባለ በረሃ መሃል እንደተገኘ ጽጌረዳ የተነጠለ ፍካትን ይሸከማል። ሰብአዊ ስሜት ላይ ብርሃን ያርከፈክፋል። ዛሬ testifies the end of the world. The first impulse is to run. And when there's no place left to run, pray. Pray like there's no tomorrow. Because for the people dying all around you, tomorrow will never come. No one knows where to hide, how to save themselves, how to survive. Bodies beyond number. A firestorm of violence and madness. The terrible vengeance of God. It is the Black Death of the Middle Ages. The greatest biological disaster in the history of mankind. It is, as one witness testifies, the end of the world. የሰው ልጅ በአንድ ወቅት ምን ያህል ለጣፈንታው የተተወ ከውቀት አንጻር በዳዴ የሚሄድ ደካማ መጪው ሁሉ የሚጥለው ፍጡር እንደነበር ለማስታወስ እንዲህ አይነት ታሪኮችን መለስ ብለን ማየቱ ደግ ነው። የሰው ልጅ ከየትና የት ገደል ውስጥ አፈሩን አራግፎ እዚህ የደረሰ ፍጡር መሆኑንም ያስረዳል። የታሪክ ጸሐፊዎች በሰው ልጅ ታሪክ አሰቃቂው ምዕራፍ ይሉታል። In European history, has there ever been an event where possibly 50% of the entire population died in such a quick time? የሰው ልጅ ረዳት አልባ ሆኖ እንደ ቅጠል በጅምላ የረገፈበት ከትቢያ የቀለለበት ዘመን ታሪክ ጥቁር ሞት ብሎ በትውስታ ጥቁር መዝገብ አስፍሮታል። ጊዜው እንደ አውሮፓውያኑ አቆጣጠር ከ1346 እስከ 1353 ነው። በዚህ ዘመን የሰው ልጅ እንደ ዛሬ የስልጣኔ ፉጨቱን ማፏጨት ያልጀመረበት ለጣፈንታው የተረገመበት በቀላል በሽታ የሚወድቅበት ዘመን ነበር። የበላችው ያቀራታል ሆነና በታሪኩ ቀምሶት የማያውቀው ቅዝምዝም ተወረወረበት። ቅዝምዝሙ የሚሊዮኖችን ነፍስ ሰበረ። 2-3 months 20% of your population is just a pile of corpses. So being stunned, I think, is probably the most obvious reaction they must have had, as well as being petrified and having no sense of what to do to make it stop. አስከፊው ወረርሽኝ በብዛት በእስያና አውሮፓ ላይ እንደ ልቡ ፈንጭቷል። በቻይና፣ ህንድ፣ ፐርሺያ፣ ግብጽ፣ በእንግሊዝ ሰውን በማዕበል ፊት እንደቆመ ቅጠል ጥርግ አድርጎ ወስዷል። ወረርሽኙ የርሺኒያ ፔስቲስ በምትባል ቁንጽል ባክቴሪያ ነበር የሚተላለፈው። የቡቦኒክ ወረርሽኝ ይባላል። ባክቴሪያውን የተሸከሙት አይጦች ነበሩ። አይጦቹ ግን ተፈጥሯዊ የመከላከያ መንገድ ቀድመው ስላበጁ ምንም አላላቸውም። እንዲህ ቢቀር መልካም ነበር። አይጦቹ ግን ቁንጫ አያጡም። ቁንጮቹ የአይጦቹን ደም ሲመጡ አብረው ቫይረሱንም ይወስዳሉ። ቁንጮቹ ባክቴሪያውን ከሰው ወደ ሰው እንደ ስጦታ አዳረሱት። ዝርዝሩ እንዲህ ነው። ቁንጫዋ በተመገበችው ደም ውስጥ ያለው ባክቴሪያ ሆዷ ውስጥ ይራባል። ተጨማሪ ምግብ ሲያስፈልጋትና ሆዷ ውስጥ የተራባው ባክቴሪያ ምግብ ማስተላለፊያዋን ስለሚዘጋው በልቶ ለማደር ስትል ሆዷ ውስጥ ያለውን ባክቴሪያ ወደምትመጣው የሰዎች ገላ ውስጥ ታስመልሰዋለች። በብዛት ባይጦች በቁንጫና ሰዎች መሃል በዞረው በዚህ ባክቴሪያ ሰዎች ተሸነፉ። የሰዎች ንክኪና ሳል ማስነጠስ የበሽታውን የስርጭት ፍጥነት ጨመረው። በሚሊዮን የሚቆጠሩ ሰዎች ረገፉ። I think the kind of reaction to the plague by contemporaries was a combination of the terror that one gets when one sees great numbers of people dying,
the random nature of the people who are killed, kings, queens, the rich, the poor, the young, the old, and so forth, and the disgust at the people who have the disease. And of course, over and above all of this is the fact that you don't know what causes it, and you don't know what to do about it. የወረርሽኙ ምልክት እንዲህ ነው። አንገት ወይ ብብት ስር የሐበሻ እንቁላል የሚያህል እጢ ብቅ ይላል። ሰውነት ክፉኛ በትኩሳት ይመታል። ማንቀጥቀጥ ይወርድበታል። ሰውነት ውልቅ ይላል። ራስ ምታት ይወቅራል። ከባድ ሳል ደግሞ አለ። የህመሙ ደረጃ ከፍ ሲል ሳምባን ክፉኛ ይጎዳል። መተንፈስ ጣር ይሆናል። እንዲህ አጣድፎ የታማሚውን ታሪክ በሳምንት ውስጥ ይቋጫል። በዚህ ወቅት ልጆ ላይ ማስነጠስ ማለት የገዛ ልጆን መግደል ማለት ነው። ወረርሽኙ ለዘር ማስተረፍ ቀባሪ ማስቀረት የሚል ሰብአዊ ስስት ሳይጎበኘው የነካውን ሁሉ ፉት እያለ በሚሊዮን የሚቆጠሩ ሰዎችን አጨደ። በአውሮፓ ብቻ ሲሶው የአውሮፓ ሕዝብ በዚሁ ወረርሽኝ አለቀ። ለዛ ዘመን ነዋሪዎች ግን ምን እንዲህ በጅምላ እንደሚፈጃቸው ግልጽ አልነበረም። ያሰቡት አንድ ነገር የፈጣሪ ቁጣ ነው ብለው ነበር። ቁጣውን ለማስቀረት ወደ ፈጣሪያቸው ተንበረከኩ። አንዳንዶቹ ታማሚው ጤነኛውን ሰው አፍጦ ሲያዩ መንፈሱ በአየር ውስጥ አልፎ ነው የሚተላለፍበት እስከ ማለት ደረሱ። ጸለዩ፣ ምህላ ገቡ። ይሄ ሳይሆንላቸው ሲቀር ግን ቁጣን ያመጡብን መለኮታዊ ትእዛዝን ያልተከተሉ መናፍቃን በመሃላችን ስላሉ ነው ብለው ብረት አንስተው መናፍቃን ያሏቸውን ገደሉ። ወረርሽኙን አገዙት። ወረርሽኙ ግን አልቆመም። በጊዜው የሳይንስ ሀሁ ባልገባቸው ሰዎች ላይ እየሳቀ እንደ ንፋስ ሁሉን ማዳረሱን ቀጠለ። በጊዜው የነበሩ የልምድ ሐኪሞች መላ ያሏቸውን ሙከራዎች ሞከሩ። አልያዘም። እነሱንም ማፈፍ እያደረገ ይጥላቸው ጀመር። ዶክተር የተባሉ ታማሚዎች አጠገብ ላለመድረስ ሸሹ። አባ ኑስቲ ጸልዩለት የተባሉ ቄሶች አሻፈረኝ አሉ። For medieval people, to die without last rites is a more terrifying prospect than death itself. But as the death toll mounts and more priests succumb to the plague, the Bishop of Bath makes a startling suggestion. ሸማቾች ከንግድ ስፍራዎች ሸሹ። ሌሎች ብናመልጥ ብለው ወደ ገጠር ተሰደዱ። In literature are these cowardly figures, the rich who are going into the countryside and who are there frightened by their own mortality. So who's left behind? Who is back in town suffering but the poor and those who are unable to do what the rich can? ወረርሽኙ ግን የተለያዩ እንስሳትን ጭምር አድርሶ ነበርና አላመለጡም። የሰው ልጅ በዘመኑ ሁሉ ቀሎ የማያውቀውን ያህል ቀለለ። በየቀኑ ከ200 በላይ ሰዎች ወደ መሬት ማህፀን ተጣሉ። በፍሎረንስ በጥቂት ወራት ብቻ 60% ሕዝቧ በወረርሽኙ ጭዳ ሆነ። የወረርሽኙ ምክንያት የታወቀው በ19ኛው ክፍለ ዘመን ነበር። አሌክሳንደር የርሲን በ19ኛው ክፍለ ዘመን ማብቂያ ባክቴሪያዋ እቻትና አለ። ያን ሁሉ ራሱን እንደ ትልቅ ምድራዊ ፍጥረት ሲያይ የነበረውን ሰው እንደ ቀልድ ስታረግፍ የነበረች በአይን የማትያዝ ባክቴሪያ ተገኘች። በጊዜው ምንነቱም ከየትነቱም ያልታወቀው ወረርሽኝ እንደ ልቡ ጋልቦ ነበር። ቱኒዚያ ጎራ አለ። ፈረንሳይ ኖር ሳይባል ሰተት ብሎ ገባ። ያገኘውን ጠረገ። አይገታ የለም። እንደ አውሮፓውያኖቹ አቆጣጠር በ1950ዎቹ የወረርሽኙ ኃይል ተዳክሞ በ1953 ፍሬን ያዘ። በሰው ልጅ ታሪክ ውስጥ ግን እጅግ ጨለማ የሚባለውን ታሪክ በድቅድቅ ጽልመት ከትቦ አለፈ።
ወረርሽኙ መጥፎ ትዝታ ብቻ ጥሎ አላለፈም። የሰው ልጅ መልካም ትምህርትም አስተማረው፣ አሰጋው፣ አስመረመረው። እንዲህ አይነት መዓት ቢወርድብኝ ምን ጉድጓድ ውስጥ ገባለሁ ለሚለው ጥያቄ የመላ ጉድጓድ አስቆፈረው። በዛሬው የሰው ልጅ ስልጣኔ የቡቦኒክ ወረርሽኝ ብቅ ቢልም ብዙ ሳይራመድ እየተገታ ይቆማል። ለሳይንስ እጅ የምንነሳው Avian flu and Lyme disease all appear in modern populations simply because things change. Microbes are given an opportunity and they take it. To know Botham was to love Botham. Give me justice for my son. My son's life matters. I was scared. Can I give her a hug, please? I thought it was my apartment. I thought it was my apartment. And I don't wish anything bad on you. የአንዳንድ ሰዎች የሞራል ከፍታ ይደንቃል። በጥርጣሬ በክፋትና በጥሎ ማለፍ በተሞላ ዓለም ውስጥ ጭው ባለ በረሃ መሃል እንደተገኘ ጽጌረዳ የተነጠለ ፍካትን ይሸከማል። ሰብአዊ ስሜት ላይ ብርሃን ያርከፈክፋል። ዛሬ በወሬያችን የምናነሳው ጉዳይ የዚህ ሰዋዊ ከፍታ አንድ ማሳያ ነው። ጉዳዩ የአሜሪካን የዘር ጉዳይ በመነጋገሪያነት ከቀሰቀሱ ብዙ ካባባሉ መሃል የሚገኝ ነው። አምበር ጋርነር ትባላለች። ፖሊስ ነበረች። በአንዱ ቀን ተሳሳተች አሉ፣ ወይም ተሳሳትኩ አለች። ተሳሳተችና ጎረቤቷ የሆነ ጥቁር አሜሪካዊ ቤት ገባች። ቦታም የተባለው ጥቁር አሜሪካዊ ሀገራማን ብሎ ቤቱ ቁጭ ብሎ አይስክሬም እየላሰ ነበር። ያልጠበቀው ነገር ገጠመው። ቤቱ ተከፈተ። አሜሪካ ዛሬም ከታሪካዊ የነጭ ሀገርነቷ ጥቁር መሆን እንደ ተቀባባይ ወንጀለኛ የሚታይባት ሀገር መሆኗን አውርተናል። እዚህ ጋርም የሆነው ያ ነው። አምበር ጋርነር ቤት ውስጥ ድምፅ ሰማሁ አለች። ወደ ኋላ አላፈገፈገችም። ደንግጣ ሮጣ እርዳታ አልጠየቀችም። ከፍታ ገባች። ጥቁሩን ቦታም እንደ ወንጀለኛ አየችው። መሳሪያዋን መዛ ተኮሰች። ቦታም ከተቀመጠበት ተንሸራቶ ወደቀ። የደረሱት ፖሊሶች ሊያድኑት ቢሞክሩም አልሆነም፣ ተሰናበተ። አካውንታንቱ፣ ዘማሪው፣ የሚያውቁት ሰዎች ሁሉ እሱን አውቆ አለማክበር፣ እሱን አውቆ አለመውደድ አይቻልም የሚሉለት ቦታም ላይነሳ ሀገር ሰላም ብሎ ቤቱ በተቀመጠበት ሶፋ ስር ከህይወት ሸርተት አለ። አልተነሳም። No Botham was to love Botham. ተከታታይ የችሎት ውሎች ሆኑ። ጋርነር ደንግጬ ነበር፣ ይገርለኛል ብዬ በጣም ፈርቼ ነበር ስትል በእንባ ታጅባ ለፍርድ ቤቱ ነገረች። I was scared. Whoever was inside my apartment was going to kill me. የአስከሬን ምርመራው በተቀመጠበት መገደሉን መግለጹን እንርሳው። ፈራው ካለች ደህንነቷ ወደ ተጠበቀበት ወደ ውጪ ቶሎ ብላ ለመውጣቷን ወይ በሬዲዮ እርዳታ ለመጥራቷን ከግምት እናውጣው። ተሳስቼ ገባሁ ያለችበት የቦታም ቤት እሷ በር ላይ የሌለን ደማቅ ቀይ ምንጣፍ ማኖሩን አላስተዋለችም እንበል። ጋርነር ቦታምን ከገደለች በኋላ 911 ደውላ ያለችው ነገር ግን የሚያሳዝን ልብ የሚሰብር ነው። እረፍት ላይ የነበርኩ ፖሊስ ነኝ። አፓርትመንቴ ውስጥ ያለው መስሎኝ ነበር እና አንድ ሰውዬ አፓርትመንታችን ውስጥ ያለ መስሎኝ ተኮስኩበት። ኦፕሬተሯ እሺ ሰዎቻችን ለእርዳታ እየመጡ ነው ትላለች። ጋርነር መለሰች፣ አውቃለሁ ግን እኔ ስራዬን አጣለሁ።
I'm an off-duty officer. I thought I was in my apartment, and I shot a guy thinking it was my apartment. And we have help on the way. I know, but I'm gonna lose my job. ለጋርነር ሰው ከመግደሏ ገዝፎ በዛ የጥብና ጭንቅ ሰዓት ያሳሰባት ስራዋን ማጣቷ ብቻ ነበር። Geiger leading police to the apartment in the moments after she opened fire. Over and over, Geiger says she thought she was in her own apartment. ብዙ በችሎቶች መከራከሪያዎች ተደመጡ። ምስክሮች ቃል ሰጡ። ጉዳዩ ከአንድ ዓመት በላይ ዘለቀ። በሂደቱ የጉዳዩ ዋና ምስክር የሆነው ጆሹዋ ብራውን በማይታወቁ ሰዎች ተገደለ። ግድያው በተለያዩ ሰዎች ጥርጣሬ ቢያስነሳም ምንም አይነት ማስረጃና ምስክር አልነበረም። ችሎቱ ቀጠለ። በሞቱ እጅግ የተሰበሩት ወንድሞቹ፣ በሐዘን የተሰበረችው እናቱ የፍትህ ወጋገንን ለማየት ናፍቀዋል። My life has not been the same. It's just been like a roller coaster. I cannot sleep. I cannot eat. It's just been the most terrible time for me. የውሳኔው ቀን ደረሰ። በዚህ የመጨረሻ የውሳኔ ቀን የቦታም ወንድም የሆነው ብራንት ጂያን የብዙዎቹን ልብ የነካ፣ ችሎቱን በአንድ ትንፋሽ ጸጥ ያደረገ፣ በእንባ በስሜትና በርህራሄ የተሞላ ሞራላዊ ከፍታውን ያሳየ ንግግር አደረገ። I forgive you. I'm not gonna say I hope you rot and die just like my brother did. የምር ተጸጽተሽ ከሆነ በራሴ በኩል መናገር እችላለሁ። ይቅር ብዬሻለሁ። አውቃለሁ ደግሞ ወደ ፈጣሪም ሄደሽ ብትጠይቂው ይቅር ይልሻል። I know if you go to God and ask him, he will forgive you. በድጋሚ ራሴን ብቻ ነው የምናገረው። በቤተሰቤ በኩል ያለውን ስሜት እንኳን አይደለም። እንደማንኛውም ሰው ወድሻለሁ። እንደ ወንድሜ ብትሞቺ ብትበሰብሺ ደስ ይለኛል አልልም። እኔ ጥሩን ሁሉ ነው የምመኝልሽ። And I don't think anyone could say it. Again, I'm speaking for myself, not even bad for my family. But I love you just like anyone else. And I'm not gonna say I hope you rot and die just like my brother did, but I personally want the best for you. And I wasn't gonna ever say this in front of my family or anyone, but I don't even want you to go to jail. I want the best for you. ይህን በቤተሰቦቼ ወይ በሌሎች ሰዎች ፊት የመናገር ሐሳብ አልነበረኝም። ግን እስር ቤት እንኳን እንድትገቢ ፍላጎቴ አይደለም። ጥሩ ነገር ነው የምመኝልሽ። Because I know that's exactly. ምክንያቱም በእርግጠኝነት ቦታም ያንን ነው የሚመኝልሽ። I think giving your life to Christ would be the best thing that both of them would want you to do. እያለ ብራንት ጂያን ንግግሩን ቀጠለ። ፍርድ ቤቱ ትንፋሽ የሚሰማበት ጸጥታ ሰፍኖበታል። በድጋሚ እንደ ሰው ወድሻል። Again, I love you as a person. And I don't wish anything bad on you. መጥፎ ነገር እንዲደርስብሽ በጭራሽ አልመኝም። ይቻል አይቻል አላውቅም። እንዳቅፋት ይፈቀድልኛል? I don't know if this is possible, but can I give her a hug, please? ሲል ዳኛዋን ፍቃድ ጠየቀ። እባካችሁ ሲል ደገመ። ዳኛዋ ተስማማች። Please. ብራንት ጂያን ተነስቶ ወደ ጋርነር ሄደ። በንጹህ ልቡ አቀፋት። ሽርፍራፊ ሰከንዶች አለፉ። የብራንት ሰዋዊ ይቅርታ፣ ሞራላዊ ከፍታ የታየባቸው ሽርፍራፊ ሰከንዶች። የለቅሶና የሳግ ድምጾች እና ለቅሶ። ከጂያን ባለፈ ጋርነር በዳኛዋም ታቀፈች። በመጨረሻ የዳኞቹ ውሳኔ ጋርነር 10 ዓመት ተፈረደባት። We the jury unanimously find the defendant Amber Geiger guilty of murder as charged in the indictment. No outbursts.
10 years imprisonment in the Texas Department of Criminal Justice. ጥሩ ከሆነች ከ5 ዓመት በኋላ ባመክሮ ትወጣለች ማለት ነው። እርግጥ የሥርዓቱና የዳኛዋ ድርጊት ላይ ጥያቄ የሚያነሱ አሉ። በፍርዱ እጅግ ማነስ የተቆጡም ብዙ ናቸው። ዛሬም ፖሊሶች በአሜሪካ ጥቁሮችን በጥይት እየጣሉ ራሳቸው እንዲህ በሕግ አካል መታቀፋቸው ጎርተውም እንደተጎጂ የሚታዩ ይበልጥ የሚታዘንላቸው መሆኑን የሚያሳይ ነው ይላሉ። We're still dealing in America with black people being killed in some of the most arbitrary ways, driving while black, walking while black, and now we have to add living while black. ግን በዚህ ሁሉ ፍርደ ገምድል የአሜሪካ ሥርዓት ውስጥ ጂያን በድርጊቱ ከፍ ይላል። በድርብርብ በደል ፊት የሚቆም ብርሃን ያደርገዋል። የሕግ ሥርዓት ከበቀል ከመቀጣጫ ባለፈ ይቅር ባይ ልብ ሲታከልበትም ፍትሕ እንደሚሆን ይናገራል። እንዲህ ከፍ ያሉ ነፍሶች ባርኔጣ ከፍ ያስደርጋሉ፣ ሰዋዊ ስሜትን ይኮረኩራሉ፣ በበደል ፊት ይነግሳሉ። ለመሰል በጎ